ሰላም ሰላም ጓደኞቼ፣ እቺ እህታችን ነጻነት አየላ ትባላለች። የደቡብ ልጅ ነች፣ ሀዲያ ነች። እቺ እህታችን የምታውቁ ልጆች ካላችሁ አሰሪዎቿ ጋር ዱባይ ላይ የሆነ ነገር ተጠርጥሮባችሁ ታስሮ ነበረ። እሷ ደግሞ ተፈታችና ሪፖርት ላይ ነኝ ሀገሬ እየመጣ ነው ብላ ቤተሰቦቿ የደወለችው 2 ዓመት ሙሉ ነው። ቤተሰቦቿ ጋር አልደረሰችም፣ የት እንደሄደች አትታወቅም። 2 ዓመት ሙሉ ነው። የምታውቁ ልጆች ካላችሁ ነጻነት አየላ ትባላለች። በእናታችሁ የእኛ ቁጥር ስክሪን ላይ ስናስቀምጥ ስለሚያጠፋ ኮመንት ላይ እናስቀምጥላቸዋለን። በእናታችሁ ተባበሩ። በጣም ነው የምታሳዝነው። ለቤተሰቦቿ 2 ዓመት ሙሉ በጣም ጭንቅ ነው። እቺ እህታችን የምታውቁ ልጆች ካላችሁ ፕሊዝ